ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በሙዝ በአጃና በቸኮሌት ቺፕ ምርጥና ጤናማ ለአዋቂ ለሻይ ለቡናና ለልጆች ደግሞ ቁርስና መክሰስ የሚሆን በጣም ቆንጆና ጤናማ የኮኪስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ኩኪሱን ለመስራት የምጠቀመው 2 ኩባያ አጃ ወይም ኦትስ፣ 3 የበሰለ ሙዝ እና ግማሽ ኩባያ ቸኮሌት ቺፕ ናቸው። ሙዙን እንደ ትልቅነቱ እያያያችሁ አስገቡት። የኔ በጣም ትንንሽ ስለሆኑ ነው 3 የተጠቀምኩት። ተለቅ ተለቅ ያለ ሙዝ ከሆነ 2 በቂ ነው። ሙዞቹን እየላጥኩ የማቀላቀልበት ጎርጓዳ ሳህን ውስጥ አደርጋቸዋለሁ። ሙዞቹ ተለቅ ተለቅ ያሉ ከሆኑ 2 ሙዝ በቂ ነው። የኔ ትንንሽ ስለሆኑ ነው 3 የተጠቀምኩት። ሙዞቹን በሹካ ጨፍለቅ ጨፍለቅ እያደረኩ እዳምጣቸዋለሁ። የሙዙ ጣፋጭነት በቂ ስለሆነ ለኩኪሱ ስኳር ማስገባት አያስፈልገንም። ሃይፐር ለሆኑ ልጆች በጣም ብዙ ስኳር ለማያስፈልጋቸው እንደዚህ እየሰራን እንብንሰጣቸው ጥሩ ነው። ሙዞቹን አዋጄ ጨርሻለሁ። 2 ኩባያ ኦትስ ወይም አጃ አስገባለሁ። ግማሽ ኩባያ ቸኮሌት ቺፑን አስገባና በሹካ ያዋድ ኳቦኳለሁ። እየተከታተላችሁኝ ከሆናችሁ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱ። አሰራሩን ኮደራችሁት ኮሜንት ጻፉልኝ። ሼር ማድረጉንም አትርሱ። ዛሬ አዲስ የመጣችሁ ቤተሰቦችም እንኳን ደህና መጣችሁ። ሩብ ሻይ ማንኪያ የሚያህል ጨው ለቴስት አደርጋለሁ። እዚህ ጋር ስታዋህዱ ደረቅ እንደማለት ነገር ካለ ግማሽ ሙዝ ወይም አንድ ሙዝ አስገብታችሁ ላላ እንዲዳድርኩት። ቆንጆ ሆኖ ተቀላቅሎልኛል። እንቁላል ቅቤ የሆነ ዘይት የሌለበት ጤናማ የኩኪስ አሰራር ነው የምንሰራው። እያዘጋጀሁትን የኦትስ የሙዝና የቸኮሌት ቺፕ ውህድ በማንኪያና በሹካ እየቆነጠርኩ ልክ እንደዚህ ክብ አድርጌ እያስተካከልኩ ወደ ማበስልበት ትሪ ላይ አደርጋለሁ። ኩኪሶቹን በዚህ መልኩ ማበስልበት ትሪ ላይ እያስተካከልኩ አስቀምጣቸዋለሁ። እየተከታተላችሁኝ ከሆናችሁ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱ። አሰራሩን ኮደራችሁት ኮሜንት ጻፉልኝ። ሼር ማድረጉንም አትርሱ። ዛሬ አዲስ የመጣችሁ ቤተሰቦችም እንኳን ደህና መጣችሁ። ድጋፋችሁ ማበረታታችሁ ሁሉ የማይለይ አመሰግናለሁ። ኩኪሶቹን በዚህ መልኩ አስተካክዬ ጨርሻለሁ። በሞቀ ኦቨን ውስጥ 350 ፋራናይት አድርጌ ለ15 ደቂቃ በስለዋለሁ። ኩኪሶቹ ከ15 ደቂቃ በኋላ ይህን ይመስላሉ። በጣም ቆንጆ ሆኖ ነው የበሰሉት። በጣም ቆንጆና ፈጣን የኩኪስ አሰራር ነው። እንደዚህ ቀለል ያለና ጤናማ ኩኪስ ሰርተን ለኛም ሆነ ለልጆቻችን በዚህ መልኩ መመገብ እንችላለን። ለልጅ ለአዋቂ በጣም ቆንጆና ጤናማ የኩኪስ አሰራር ነው።
ሰርታችሁ ሞክሩት በጣም ነው የምትወዱት። በጣም ቆንጆና ፈጣን የኩኪስ አሰራር ነው። ሰርታችሁ ለልጆቻችሁም ሆነ ለእናንተ ተመገቡት በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።